ወጣት ከድር ኑርዬና መምህር ጀማል ሚዛና ከ10 እስከ 15 ዓመት የሚሆነው የኋላ ዕድሜያቸው ከተለያዩ የሱስ አይነቶች ጋር የተቆራኘ ነበር። በተለያዩ ምክንያቶች ተገፋፍተው ለሱስ ተገዥ ሆነው መቆየታቸውን የሚናገሩት ግለሰቦቹ ለበርካታ ዓመታት አካላዊና አእምሯዊ ጤናቸው ተዛብቶ መቆየቱን ይገልጻሉ። እኔ ለ8 ዓመት ያህል ተጠቅሜያለሁ። ጫትና ሲጋራ ማለት ነው። መጠጥ አንድ 6 ዓመት ይሆነኛል። እና እዛ በነበርኩበት ሰዓት ይሄ ነው የምለው ነገር አይደለም፣ በጣም አስቸጋሪ ነበር። በአጠቃላይ ሱሱ ገዝቶ ለሱሱ ነው የምኖረው ማለት እችላለሁ። በቃ ቅመን ምናምን እኛ ጠጥቼ ካልሆነ አልገባም። እና በዛ የተነሳ ወደ ጨጓራ በሽታም ተይዣለሁ። እንደገና ደግሞ ከቤተሰብም የፊቱና ያሁኑ አንድ አይደለም፣ ከቤተሰብ ጋርም አላይቶኛል። በቃ ባይዘው የምወደውን ነገር በሙሉ ያሳጣል። ሱስ ማለት የምፈልገው የምወደውን ነገር ታጣውና በሱ መገዛት ነው። ጀመረ የነበርንበት የሱስ ሁኔታ የግል ንጽህናችን እንኳን ማንጠብቅበት ሁሉም ነገር በቃ ኖሮ የማይባልበት ደረጃ ላይ ነበር። ያው ዛሬ በሆስፒታሉ አካባቢ በተለያዩ ድርጅቶች በተደረገልን የመኝታ የምግብ አገልግሎት ያው ሁለመናችን ተለውጦ ዛሬ ያለንበት ፊዚካል ሁኔታና ያን ጊዜ የነበረው ሁኔታ ራሱ በጣም ከፍተኛ ልዩነት አለው። በተለይ መምህር ጀማል ሚዛና እንደሚለው ለሱስ ተገዥ ሆኖ በመቆየቱ የሚወደውን የመምህርነት ሙያውን እንዳሳጣው ይገልጻል። ከዚህ በፊት ስራ የነበረውን የመምህርነት ስራ ለ15 ዓመት ያገለገልኩትን የመምህርነት ስራ በማቋረጥ ከዚህ ከአደንዛዥ ሱስ ወይም ደግሞ ከሱስ መጠቀም የተነሳ አቋርጬ ያው ሙሉ ጊዜን በዚሁ በሱስ በመጠቀም ጫት በመቃም እና ሲጋራም ማታ ደግሞ መጠጥ በመጠቀም በዚህ ጊዜ ሲሳሳልፍ ነበር። እነ ወጣት ከድርና መሰሎቻቸው የአሶሳ ሆስፒታልና ሌሎች ባለድርሻ አካላት በፈጠሩላቸው ከሱስ ማገገሚያ አገልግሎት ተጠቃሚ መሆናቸውን ገልጸዋል። ወጣቶች በማንኛውም ሁኔታ ለሱስ ከሚያጋልጡ ተግባራት እንዲቆጠቡ ግለሰቦቹ መልእክት አስተላልፈዋል። ለሰው ልጅ ሱስ በሽታ ነው። ምንም ለአንተ ፎርጅት ስሜት ነው ያለው። በቃ አንተ በሱስ ላይ ስትኖር የተደሰትክ ይመስልሃል እንጂ የውሸት ደስታ ነው። ያ ነገር እውነተኛ ደስታ እንዳልሆነና ራስን በሱስ ደብቀህ መኖር መጨረሻው መጥፎ እንደሆነ ነው ማስተላልፈው። ከጎኔ ካጠገቤ በዚህ በአልኮልን በመጠቀም በጫት ህይወታቸውን ያጡ ጓደኞች አሉኝ። እኔ ግን ይሄ ድል ትረፍ ሲለኝ ከዚህ ድርጅት ጋር አገናኝቶኝ ያው ዛሬ ነፃ ለመሆን ችያለሁ። ሁሉም ያለበትን ሁኔታ አይቶ ከዚህ ነገር የሚላቀቅበትን መንገድ እንዲያስብ ወደ ስራ እንዲገባ በጣም ለመምከር ፈልጋለሁ። በአሶሳ ሆስፒታል የስነ አምሮ ባለሙያዋ ሲስተር አዳነች ከበደ ወጣቶቹ ወደ ሆስፒታል ሲገቡ የነበራቸው አካላዊና አምሮዊ ስብና በሱስ ምክንያት የተጎዳ እንደነበር ገልጸው አሁን ላይ የተሻለ ለውጥ አምጥተዋል ብለዋል። ከሱስ ነጻ ሲሆን ለመሆን ሲመጡ እኛ ነን የተቀበልናቸው። ትንሽ ቻሌንጆች ነበሩ መጀመሪያ ዙር ላይ። አንደኛ ህፃናት ናቸው፣ ብዙም 20ዎች ውስጥ ናቸው ያሉት። ና እንመለሱልናል ወይ የማለት ነገር እንትን ነበረን፣ ስጋት ነበረን። ግን አብረናቸው ከቆየን በኋላ በምንሰጠው ትምህርት በምንሰጠው መድኃኒት ለዚች ቀንም በቅተውልናል። ወጣቶቹ በሆስፒታል የነበራቸውን የማገገሚያ ጊዜ አጠናቀው በተደረገላቸው የሽኝት መርሃ ግብር ላይ የተገኙት የአሶሳ አጠቃላይ ሆስፒታል ስራ አስኪያጅ አቶ ከማለድን አልፈኪ ወጣቶቹ ወደ ማህበረሰቡ ሲቀላቀሉ ራሳቸውን ከሱስ በመጠበቅ ለሌሎች አርአያ እንዲሆኑ ጥሪ አቅርበዋል። ዛሬ ከኛ ጋር ያላችሁ ወጣቶች፣ ዛሬ የተመረቃችሁ ወጣቶች፣ እኔ በጣም ደስ ብሎኛል። የእናንተን ለውጥ በአይኔ አይቻለሁ። ለምን ስትገቡም ስትወጡም አብረን ስለነበርን ማለት ነው። ስለዚህ አታሳፍሩን። አካባቢያቸው ላይ ስትመለሱ እናንተ ማግዙን ነው የምንለው። የአሶሳ አጠቃላይ ሆስፒታል በተለያዩ ምክንያቶች ለሱስ የተጋለጡና ማህበራዊና ኢኮኖሚያዊ ቀውስ የገጠማቸውን አካላት በመለየት የምክርና የሕክምና አገልግሎት በመስጠት እንዲያገግሙ ሲያደርግ ቆይተዋል። የዛሬዎቹን ጨምሮ 92 ወጣቶች በሆስፒታሉና በተለያዩ አጋር ድርጅቶች ድጋፍ ከሱስ ተላቀው የተሻለ ሕይወት ለመምራት መንገዳቸውን ቀይሰዋል።